ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? በፌደራል መንግስቱና በዋት መካከለ ያለው ውጥረት ወደ መጨረሻው ደረጃ ደርሶ ከመፋጠጥ ወደ መፈንዳቱ ደረጃ ተሻግሯል። በመቀሌ ውጥረቱ ቀጥሏል። ከተፈጠረው ውጥረት ጋር በተያዘም የመቀሌ ጎዳናዎች ጭር ማለት ግድ ብሏቸዋል። የክልሉ ፕሬዝዳንት ዶክተር ደብረጽዮን በቀጥታም የቴሌቪዥን ስርጭት ሰበር መግለጫም ይሰጣሉ በሚል በተደጋጋሚ የመቀሌውን ኤፍኤምን ጨምሮ ሁሉም የትግራይ ጣቢያዎች በሰበር ዜናም ማስተጋባታቸውን ተከትሎ የመቀሌ ድባብ በፍጥነት ተቀይሯል። ከዛሬ ነገም ጦርነት ሊከፈት ይችላል በሚል በጦርነት ስጋትና ድባብ ውስጥ ያለው የትግራይ ህዝብ በዛሬው ዕለት አይቀሬው የጦርነት ደመናም ብዙም ሩቅ በማይባል ጊዜ ውስጥ ሊያካፋ የሚችል መሆኑን በሚገባ የተረዳ ይመስላል። የዛሬው የወለጋ የአማራ ተወላጆች ጭፍጨፋም ሁሉንም ነገር በቅጽበት ተቀይሮ የትግራይ ከተሞች አደገኛ ውጥረት ውስጥ እንዲገቡ አድርጓቸዋል። በዚህም ምንም አይነት ወታደርም ሆነ የጦር መሳሪያም በክልሌ አይንቀሳቀስም ያለው ህወሓት በአሁኑ ሰዓት ትግራይ ከሚገኘው የሀገሪቱ መከላከያ ጋር በተፈጠረው መፋጠጥ ስጋት ውስጥ ገብቷል። ትግራይ በአሁኑ ሰዓት መሀል ትግራይ ባለው መከላከያ ይሁን ወይንም ከወደ ኤርትራም ወይንም ደግሞ ከየትኛው አቅጣጫም በማይታወቅ መልኩ ሊጀመር የሚችለውን የጦርነት ምጥ እየተጠባበቀች ትገኛለች። በአሁኑ ሰዓትም የክልሉም ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫም ጦርነቱም አይቀሬ መሆኑን በማረጋገጥ የቃላት ጦርነቱ ጊዜም ያከተመው መሆኑን በግልጽ አመላክተዋል። ሁኔታው ወደ ለየለት ጦርነት እያመራ ሲሆን በኦሮሚያ ክልል በምዕራብ ወለጋ ግንቢ ዞን ጉሊሶ ወረዳ በንጹሃን አማራዎች ላይ በደረሰ ጥቃት ህይወት ማለፉን ተከትሎ የአማራ ብልጽግናም ሆነ የኦሮሚያ ክልላዊ መንግስት እንደዚሁም የኦሮሚያ ክልላዊ ፕሬዝዳንት አቶ ሽመልስ አብዲሳም ባወጡት መግለጫም ኦነግ ሸኔና ህወሓትን በዚሁም የጅምላ ጥፋት የፈረጁ ሲሆን በእነዚሁም ሁለት ኃይሎች ላይም እርምጃ እንዲወሰድ አሳስበዋል። የህዝባዊ ወያኔ ሓርነት ትግራይ ፖለቲካዊ ታሪክ የሚያሳየው ትነግ እንደ ድርጅት ህልውናው እስከቀጠለ ድረስ በአማራ ህዝብ ላይ የሚደርሰው መፈናቀል፣ ግድያና ጭፍጨፋም መቀጠሉ አይቀሬ ነው በማለት የአማራ ብልጽግናም የአማራ ጭፍጨፋም ሊቆም የሚችለው በህወሓት መቃብር ላይ ብቻ መሆኑን አመልክቷል። ከዚህም በተጨማሪ እንደ ሀገርም ሆነ እንደ አማራም ለገባንበት የጥቃት አዙሪት ምንጩም የመቀሌው ግዞተኛ ቡድን ነው ሲልም ከመሃል ፖለቲካው ተነጥሎ መቀሌ የገባውን የህወሓት ቡድን ለዚሁ ጭፍጨፋ ወንጅሏል። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳም በበኩላቸው ህወሓትን ይህ ቡድን እንደለመደው ህዝቡን ከህዝብ በማጋጨት ደም በማፋሰስ በሚፈጠረው የፖለቲካ አለመረጋጋት ከቻለም ከተገፋበት የማዕከል ስልጣን መመለስ ካልቻለም የሚመቸውን አሻንጉሊት መንግስት ለማቋቋም በተለመደው አይነ ደረቅነቱ የቀን ቅዠት ውስጥ በመግባት ሌት ተቀን ሴራ በመጎንጎን ላይ ይገኛል በማለትም ያለውን መፋጠጥ ክፉኛም አክርረውታል። የኦሮሚያ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫው የክልሉ መንግስት የህዝቡን ጥያቄና ፍላጎት ለማሟላት ሰላምን በማስፈን የተለያዩ የልማት ስራዎችን እያከናወነ ባለበት በዚህ ወቅት በተቃራኒው የቆሙ ኃይሎች በህዝቡ ላይ ዘግናኝ ተግባሮችን እየፈጸሙ ይገኛሉ ሲል ገልጧል። ከዚሁ ጋር በተያዘም ኦነግ ሸኔም ከወያኔ ጋር ሽርክና በመፍጠር በሀገሪቱና በኦሮሚያ ክልል ውስጥ አለመረጋጋትን በመፍጠር የተለያዩ ተግባራትን ሲፈጽሙ መቆየታቸው ይታወቃል ያለው ይህ መግለጫ እነዚሁ ቡድኖችም በተለያዩ ጊዜያት የተለያዩ አጀንዳዎችን በመፍጠርና በሚዲያም በማሰራጨት እንዲሁም በህገወጥ መንገድ የገቡ ዘመናዊ መሳሪያዎችን በመጠቀም በመንግስት መዋቅሮች፣ በጸጥታ ኃይሎችና በንጹሃን ዜጎች ላይ የግድያ ወንጀል በመፈጸም ጉዳት ሲያደርሱ ቆይተዋል ሲልም አትቷል። በዚህ የለውጥ ሂደት በህዝቦች ትግል ድል የተነሱ ጨቋኝ ክንዳቸው እንዲሰበሰብ የብዝበዛም መረባቸው እንዲበጣጠስ የተደረገው ሴረኛው የወያኔ ቡድን ባለፉት 27 ዓመታት ላደረሳቸው ጥፋቶች መጸጸትና መታረም ሲገባው አሁንም የተካነበትን ሰይጣናዊ የተንኮል ተግባሩን አጠናክሮም ቀጥሎበታል በማለት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳም ህወሓትን ክፉኛ ወንጅለዋል። ይህ ቡድን እንደለመደው ህዝብን ከህዝብ በማጋጨት ደም በማፋሰስ በሚፈጠረው የፖለቲካ አለመረጋጋት ከቻለም ከተገፋበት የማዕከል ስልጣን መመለስ ካልቻለም የሚቻለውን አሻንጉሊት መንግስት ለማቋቋም የተለመደው አይነ ደረቅነቱን የቀን ቅዠት ውስጥ በማግባት ሌት ተቀን ሴራ በመጎንጎን ላይ ይገኛል ሲሉም በከረረ አገላለጽ በህወሓት ላይ ውርጅብኛቸውን አውርደዋል። በተመሳሳይ መልኩ በአማራ ክልል ብልጽግና ፓርቲ ጽህፈት ቤት የተሰጠ መግለጫን ከዚሁ ጭፍጨፋ ጋር በተያዘም መግለጫን ያወጣ ሲሆን ልክ እንደ ኦሮሚያ ክልላዊ መንግስትና እንደ አቶ ሽመልስ መግለጫ ሁሉም ለጥፋቱም ኦነግ ሸኔን እንደዚሁም ህወሓትን በግንባር ቀደምነት ወንጅሏል።
ቀጠል አድርጎም ተነግናም መሰሎቹም በሰነዘሩት የተዛባ ትርክት የአማራ ህዝብ ረፍታቷል በየወቅቱናም በየአካባቢው ይሰደዳል ንብረቱ ይዘረፋል አለፊ ሲልም የቡድን ጥቃት ይፈጸምበታል ይህ ችግር በድርጅት የውስጥ መተጋገልና በኢትዮጵያ ህዝቦች የጋራ መስዋዕትነት ተነግ ከማከለይ ስልጣኑ ከተነቀለ በኋላ የአማራው መጠቃት በከፋው ኔታም ተጠናክሮ ቀጥሏል በማለትም ከዚህ ባለፈም የህዝባዊ ወያኔ አርነት ትግራይ ፖለቲካዊ ታሪክ የሚያሳየው ተነግ እንደ ድርጅት ህሉናው እስከቀጠለ ድረስ በአማራ ህዝብ ላይ የሚደርሰው መፈናቀል ግድያና ጭፍጨፋም መቀጠሉ አይቀሬ መሆኑን ነው በማለትም የአማራን መፈናቀል ግድያና ሰቆቃም ከህዋት ህሉና ጋር አያይዞታል። አክሎም እንደ ሀገርም ሆነ እንደ አማራም ለገባንበት የጥቃት አዙሪት ምንጮም የመቀሌው ግዞተኛ ቡድን ነው ሲልም የአማራ ብልጽግናም በዚሁ መግለጫው ህዋትን ክፉኛውን ጅሏል። በመሆኑም ይህ ድርጊት የሚወገዝ ከመሆኑም በላይ አጥፊዎቹም እንደ ስራቸው በህግ አግባብ ሊዳኙ ይገባል ብለን እናምናለን በማለትም በህዋት ላይ እርምጃ እንዲወሰድ የአማራ ብልጽግናም በጽኑ አቋሙ አስታውቋል። በአማራ ህዝብ ላይ እየደረሰ ያለውን ተከታታይ ጥቃት ከምንጮም ለማድረግ የችግሩ አንኛ መንሴም አማራን በያቅጣጫው በመውጋት በንጹሃን ደም የፖለቲካ ቁማር የሚሰራው የመቀሌው ግዞተኛም የተነግ ቡድን በመሆኑ ይህ ኃይል የብሔራዊ ደህንነታችን የስጋት ምንጭ ከመሆን አልፎ የሽብርና የቀውስ ማዕከል ስለሆነ ለኢትዮጵያና ለቀጠናው ዘላቂ ሰላም ሲባል ከመለሳለስና ከመሸከም ፖለቲካ ወጥቶ ለአንዴና ለመጨረሻ ጊዜ ስርዓት እንዲይዝ ለማድረግ ጊዜው አሁን ስለመሆኑ እናስረግጣለን በማለትም አቋሙን በማሳወቅ መግለጫውን ደምድሟል። በሌላ መልኩ በዚህ ከባድ ወንጀላ ውስጥ የገባው የህዋት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤልም ከህዋት ጋር የሚደረገው ጦርነቱ አይቀሬ መሆኑን በመገንዘብም እኛ የተዘጋጀነው ጦርነት ለማስቀረት ነው እንጂ ጦርነት ለመክፈት አይደለም ራሳችንን እናስተዳደር አጨቁኑን እንጂ አንምጣባቸዋልንም ከውጭ ኃይል ጋር ተባብረው ትግራይ ላይ የሚደረግ ዘመቻን ለመመከት ግን ተዘጋጅተናል ጦርነቱም ከህዝብ የሚሆን ነው ሲሉም ተናግረዋል። ሰበር መረጃ በሚል የትግራይ ቴሌቪዥን ባሰራጨው መረጃ ዶክተር ደብረጽዮን ገብረ ሚካኤል ከጉጪም ስልጣን ላይ ያለው አዳዊና አምባገነናዊ ቡድን በትግራይ ህዝብ ላይ ሲፈጽመው የነበረውን ሴራ ወደ ኃይል እርምጃ በማሸጋገር ላይ ስለሆነ ህብረተሰቡ ዝግጅቱን አጠናክሮ እንዲቀጥል ጥሪ ያቀረቡ በማለት መረጃውን አስራይቷል። በሌላ መረጃም ቦለጋም በአማራ ተወላጆች ላይ ጥቃት ከመድረሱ ቀደም ብሎ በአከባቢው መከላከያ ሰራዊት የነበረ መሆኑን ዘግየት ብለው የወጡ መረጃዎች ያመለከቱ ይገኛሉ። ሆኖም የአከባቢው ማህበረሰብ ከነበረበት ስጋት ጋር በተያያዘም መከላከያም ጥሏቸው እንዳይድ ተማጽኖ ቢያቀርቡም መከላከያም ከአከባቢው ለቆ መሄዱን ተከትሎ የደረሰ ጥቃት መሆኑን መረጃዎች ያመለከቱ ይገኛሉ። አሁን ባለው ተጨባጭ ሁኔታም ችግሩን ከመሰረቱ ለመቅረፍ በሚል ሁሉም አይኖች ከዚህ ጥቃት ጀርባም እጁ የረዘመው ህዋት ነው በሚል ወንጀላውን በእጅጉ በርትቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰዓታት በፊት በፌስቡክ ገጻቸው በለቀቁት ያዘን መግለጫ በቀጥታ ህዋት አይበሉ እንጂ መንግስት ሁሉንም አይነት አማራጮች ተጠቅሞ ሰንኮፉን ይነቅለዋል ሲሉም ተናግረዋል። የኦሮሚያ ክልላዊ መንግስት መግለጫ፣ የአማራ ብልጽግና ፓርቲ መግለጫም ሆነ የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር ማሳሰቢያ ብሎም የጠቅላይ ሚኒስትሩ ንግግር ሲደመር በህዋት ላይ በቀጣይ እርምጃዎች የመወሰዳቸው ጉዳይ አይቀሬ መስሎ ይታያል። ሰናይ ጊዜም።